ሰላም ውድ ኢትዮጵያውያንና ኤርትራውያን እንደምናደራችኋል እንኳን ለሚያዝያ ሰባት የአርበኞች መታሰቢያ ዕለት አደረሳችሁም የዕለቱ ዜናዎቻችንን ይዘን አብራችሁን ላብራችሁን ቆዩ ሙዚቀኛ ዳዊት ፍሬው በተኛበት ክፍል ሞቶ ተገኘ የጣሊያን ፖሊስ አማሟቱን ሁኔታ እያጣራ ሲገኝ አስክሬኑ ወደ ሀገር ቤት ለማምጣት በፈረንሳይ ሀገር የምትገኘው አርቲስት ብለን ጌታቸው እናም የሙያ አጋሮቹ ከፍተኛ ጥረት እያደረጉ ሙዚቀኛም ዳዊት ፍሬው አረፈ ከአርቲስት መራይ ስጦት ቀጥሎ የመጣውና በቅርቡ ለስራ ወደ ጣሊያን ሀገር የተጓዘው ትንግርተኛው ክላርኔት ተጫዋች ሙዚቀኛ ዳዊት ፍሬው በተኛበት ክፍል ሞቶ ተገኘ የጣሊያን ፖሊስ አማሟቱን ሁኔታ እያጣራ ሲገኝ አስክሬኑ ወደ ሀገር ቤት ለማምጣት በፈረንሳይ ሀገር የምትገኘው አርቲስት ብለን ጌታቸው እናም የሙያ አጋሮቹ ከፍተኛ ጥረት እያደረጉ ይገኛሉ ለቤተሰቦቹና ለወዳጆቹ ለአድናቂዎቹ መጽናናትን እንመኛለን በእውነት አስደንጋጭ ዜና ነው ሙዚቀኛው ዳይት ፍሬው ኃይሉ በረፈበት ሆቴል ሞቶ ተገኝቷል በመሳሪያ የተቀነባበሩ አልበሞችን በማሳተም እንዲሁም በርካታ መድረኮች ላይ የሙዚቃ ስራዎቹን በመጫወት ከፍተኛ አድናቆትን ያተረፈው የአንጋፋው ድምፃዊ ጋሽ ፍሬው ኃይሉ ልጅ ሙዚቀኛ ዳዊት ፍሬ ኃይሉ ለስራ በሄደበት ጣሊያን ሮም ትላንት ምሽት ባረፈበት ሆቴል ሞቶ መገኘቱን የሄለን ኢትዮጵያ ኦን ኤፍኤም 97 ታማኝ ምንጮች ገልጸዋል ታማኝ ምንጮቹ እንደተናገሩት ሙዚቀኛው በ የኢትዮጵያ ኤምባሲ በጣሊያን ሮም ከተማ ስራዎቹን አቅርቦ ወዳረፈበት ሆቴል ከገባ በኋላ ምክንያቱ ለጊዜው ባልታወቀ ሁኔታ ማረፉን የጣሊያን ፖሊሶች እንዳረጋገጡ አሳውቀውናል በርካቶች ሙዚቀኛ ፍሬው ኃይሉ ማረፉን ባለማመን ብዙ መረጃዎችን በሶሻል ሚዲያ እያሰራጩ ይገኛሉ አርቲስት ዳዊት ፍሬው ኃይሉ የባለብዙ ተሰጦ ወንድማችን ነበረ ቢሆንም ዛሬ አርፏል አርቲስት ዳይት ፍሬው ጣሊያን ሀገር ለስራ ሄዶ በተኛበት ክፍል ነው ሞቶ የተገኘው በመሆኑም በርካቶች ሐዘናቸውንና ቁጭታቸውን እየገለጹ ይገኛሉ የቀድሞ አርቲስት ፍሬው ኃይሉ ልጅ ዳይት ፍሬው ለስራ በሄደበት ጣሊያን ሀገር ነው እንግዲህ የሆነው ይህ ነው አርቲስት ዳይት ፍሬው ከምርሃዊ ስጦት ቀጥሎ የመጣውና በቅርቡ ለስራ ወደ ጣሊያን አገር የተጓዘው ትንግርተኛው ክላርኔት ተጫዋች ሙዚቀኛ ዳይት ፍሬው በተኛበት ክፍል ሞቶ ተገኝቷል የተባለው የጣሊያን ፖሊስ አሟሟቱን ሁኔታ ያጣራ ሲገኝ አስክሬኑ ወደ ሀገር ቤት ለማምጣት በፈረንሳይ ሀገር የምትገኘው አርቲስት ሄለን ብሌን ጌታቸው እና የሙያ አጋሮቹ ከፍተኛ ጥረት እያደረጉ ይገኛሉ ኢትዮጵያዊ ሙዚቀኛም ዳዊት ፍሬው አይሉም ለኢትዮጵያ አየር መንገድ የሙዚቃ ስራዎችን የሚያቀርብ ኢትዮጵያዊ ሙዚቀኛም ዳዊት ፍሬው አይሉም ኢትዮጵያን የሙዚቃ ቅኝቶችን በክላርኔት ሙዚቃ መሳሪያ በመጫወት የሚታወቀው ሙዚቀኛ ዳይት ፍሬው አይሉም ለኢትዮጵያ አየር መንገድ የሚሆኑ የጉዞ ሙዚቃዎችን እንዳቀረበም ይታወቃል ሚኒስትር አብይ አህመድ ለአርበኞች ቀን የደል መታሰቢያ በዓል እንኳን አደረሳችሁ ብለዋል ጠቅላይ ሚኒስትሩ አብይ አህመድ ለአርበኞች ቀን የድል በዓል እንኳን አደረሳችሁ መልእክት አስተላለፉም የጠቅላይ ሚኒስትር አብይ አህመድ መልእክት እንደሚከተለው ቀርቧል እንኳን ለአርበኞች ቀን የድል በዓል በሰላም አደረሳችሁ በኢትዮጵያ የነፃነት ቀን ሳይሆን የድል ቀን ያላት ሀገር ናት ነፃነታቸውን በምንም አይነት ለመቀየር ፈቃደኛ ያልሆኑት እናት አባት አርበኞቻችን ለነፃነት ሲሉ ዋጋ ከፍለዋል እናቶቻችንና አባቶቻችን ህይወት ከፍለው ያቆዩልን ነፃነት ብቻውን አይቆምም በሌሎች ነፃነትም መደገፍ አለበት ሀብት ንብረትና አገልጋይነት ሊደገፉበት ይገባል በኢኮኖሚ ዘርፍ በርትተን ሀገራዊ ሀብት ካልፈጠርን ከእርዳታ ካልተላቀቅን ነፃነት ብቻውን ሩቅ አይወስደንም ኩሩ ድሃ ያደርገኛል እንጂ ሀብረት ፈጥረን መለያየትና መከፋፈልን ካላሸነፍን ነፃነት ብቻውን ኃይል አይሆንም በህብረት ያገኘነው ነፃነት በመለያየት በፈቃዳችን እናጣዋለን። ሀገርንና ህዝብን በቅንነትና በትጋት በነጽና ለማገልገል ካልወሰንን ነጻነት ብቻውን እድገት ያመጣም ሙስና ዋላ አሰራርን ስንቀርፍ ወደ ኋላ ይጎትቱናል እንጂ ወደፊት አያመጡንም የድል ቀናችንን ስናከብር ከአርበኞቻችን ድል በኋላ ያስመዘገብናቸው ድሎችን በመቁጠር መሆን አለበት ድል የማይወልድ ድል ድል አይገባውም ኢትዮጵያ በልጆቿ ጥረትና ብርታት ታፍራና ተከብራ ለዘላለም ትኖር ኢትዮጵያን ፈጣሪ ህዝቦቿን ይባሉት ግርማ ቡታ በፖሊስ ቁጥጥር ስር መዋላቸው ተሰማ በኦሮሚያ ምክትል ፕሬዝዳንት ማዕረግ የሸገር ሲቲ ከንቲባ ዶክተር ተሾማ አዱኛ በሚመሩት የሸገር ሲቲ ምክትል የመሬት አስተዳደር የሆኑት ከመስጂዶች ፈረሳ ጋር ተያይዞም ሙሉ ለሙሉ የአስተዳደር ውሳኔ ባልተሰጠበት ሁኔታ በፈጸሙት እኩይ ምክንያት በኦሮሚያ ፖሊስ በቁጥጥር ስር መዋላቸው ተሰምቷል አቶ ግርማ ቡታ የሸገር ሲቲ ምክትል መሬት አስተዳደር ከአንዳንድ ሙስሊም ጠላ አካላት ተለእኮ በመቀበል ዶክተር ተሾመ አዱኛ ዋና ከንቲባና አቶ ጉዮ ገልገሎም ምክትል ከንቲባ እንዲሁም ዋና የመሬት አስተዳደር ባላወቁበት ሁኔታ መስጂዱ እንዲፈርስ ማህተም በማሳረፍና የጸጥታ አካላትን በማናለብኝነት ይዞ በመሄድ ህገውጥ ተግባር ፈጽመዋል በሚል ነው በቁጥጥር ስር ውለዋል የተባለው ከሸገር ሲቲ ከንቲባ ጽፈት ቤት ያገኘነው መረጃ እንደሚያመላክተው በአስተዳደር ውስጥ የራሳቸውን አደረጃጀት በመፍጠር ህገወጥ ተግባር የሚፈጽሙ አካላት መኖራቸውንና ለዚሁም የመስጅድ ፈረሳም ተያይዞም በየደረጃው ላይ የሚገኙ የመንግሥት ሥራ ኃላፊዎች ላይ እርምጃ እንደሚወሰድ ይጠበቃል በአዲስ አበባ ዙሪያ ያሉ ከተሞችን በማጣመር 12 ክፍለ ከተሞች እና 36 የወረዳ አስተዳደሮችን በማዋቀር ሸገር ከተማ በሚል ስያሜ የተሰጠው መዋቅር ተጠሪነቱ ለክልሉ ፕሬዝዳንት መሆኑ ይታወቃል በአማራ ክልል መከላከያ ሰራዊትና ታጣቂዎች በከባድ መሳሪያ የታገዘ ግጭት ውስጥ መግባታቸውን ኢሰመኩ ገለጸ በግጭቱ ምክንያት ከአዲስ አበባ ደስ ያለው የትራንስፖርት እንቅስቃሴ ተቋርጧል የክልል ልዩ ኃይል መልሶ ማደራጀትን በሚመለከት የተቃውሞ ሰልፍ አስተባብረዋል የተባሉ ወጣቶች የታሰሩ መሆኑን ኢሰመኩ ገልጿል በአማራ ክልል የሀገር መከላከያ ሰራዊትና በአካባቢው ታጣቂዎች በከባድ መሳሪያ የታገዘ ግጭት ውስጥ መግባታቸውን ይሰመኩ ገልጿል የኢትዮጵያ ሰብዊ መብቶች ኮሚሽን ኢሰመኩም በአማራ ክልል የተወሰኑ አካባቢዎች እየተካሄደ ያለው የህግ ማስከበር ዘመቻን አስመልክቶ መግለጫ አውጥቷል ኮሚሽኑ ይህ ድርጊት በሰብአይ መብቶች ላይ ያለውን አንድምታና ተጽዕኖም በቅርበት እየተከታተለ መሆኑን አስታውቋል ኮሚሽኑ ያደረግኩት ባለው ክትትል በሰሜን ጎንደር ሰሜን ወሎና ሰሜን ሸዋ ዞኖች አካባቢ ግጭት አለ ብሏል በተለይም ሸዋ ሮቢት አሮማንያ አንጾኪያ ገምዛና ማጀቴ በመከላከያ ሰራዊትና በአካባቢው ታጣቂዎች መሀል የተኩሱ ልውውጥ በከባድ መሳሪያ ጭምር የታገዘም ጥቃት መኖሩን ደርሽበታለሁ ብሏል በዚህም የተኩስ ልውውጥ ምክንያት በሲቪል ሰዎች ላይ የሞትና የአካል የንብረት ጉዳት ከመድረሱ ባለፈም ከደሴ ወደ አዲስ አበባ የሚወስደው መንገድ በተለያየ ጊዜያት መዘጋቱን እንዳረጋገጠ ኮሚሽኑ አስታውቋል በተጨማሪም በክልሉ ያሉ የተወሰኑ ተቋሚ የፖለቲካ ፓርቲ አባላት የክልሉ ልዩ ኃይሎችን እንደገና የማዋቀር ውሳኔ በመቃወም የተካሄዱ ሰልፎችን መርተዋል የተባሉ የተወሰኑ ወጣቶችና ከፋኖ ቡድን ጋር ግንኙነት አላቸው ተብሎ የተጠራጠሩ ሰዎች እንደታሰሩ ኢሰመኮ መረዳቱን አስታውቋል በየትኛውም የሀገሪቱ ክፍሎች የሚፈጠሩ ተጨማሪ ግጭቶች ሰብዊ መብቶች ላይ አስከፊ ወይም ከባድ ጥሰቶች የሚ የሚያስከትሉ መሆናቸውን በመገንዘብ ሁሉም የሚመለከታቸው ወገኖች ችግሩን በሰላማዊ መንገድና በውይይት እንዲፈቱ አሳስበዋል ግጭቱን ከሚያባብሱ ድርጊቶች ንግግሮች እንዲቆጠቡ ስለደረሰው ጉዳት ሁሉ አስፈላጊው ምርመራ በማድረግ ተጠያቂነት እንዲረጋገጥ ይሰምኩ ጠይቋል እንዲሁም በማናቸውም ሁኔታ የሚፈጸሙ ስርዓቶች ግን መሠረት ያደረጉ በተለይ የጥብቅ አስፈላጊነት ተመጣጣኝና ከመድሎ ነጻ መሆን የሚሉትን የሰብአዊ መብቶች መርሆችን ያከበሩ መሆናቸውን መንግሥት እንዲያረጋግጥ ኮሚሽኑ ጥሪ አቅርቧል። ደቡብ አፍሪካውያን በንጉሥ ቻርልስ ዘውድ ላይ የሚገኙት የአልማዝ ጌጣጌጦችን እንግሊዝ እንድትመለስ ጠየቁ ደቡብ አፍሪካውያን በንጉሥ ቻርለስ ሳልሳዊ ዘውድ ላይ የሚገኘውንና የአፍሪካ ኮከብ በመባል የሚታውቀውን የዓለም ትልቁን አልማዝ ዩናይትድ ኪንግደም እንድትመልስ በመጠየቅ ላይ ይገኛሉ 534 ካራት የሚመዝነው አልማዝ በደቡብ አፍሪካ በ1905 የተገኘ ሲሆን ከሁለት ዓመት በኋላ በእንግሊዝ ቅኝ ግዛት ስር የነበረችው ደቡብ አፍሪካ በመወሰዱ ለእንግሊዝ ንጉሣያን አገዛዝ መሰጠቱ ይታወሳል በቅኝ ግዛት ዘመን ስለተዘረፉት የጥበብ ሥራዎችና ቅርሶች ዓለም አቀፍ ውይይት እየተደረገ ባለበት በዚህ ወቅት አንዳንድ ደቡብ አፍሪካውያን አልማዙ እንዲመለስ እየጠየቁ ይገኛል አልማዝ ወደ ደቡብ አፍሪካ መምጣት ይኖርበታል የኩራታችን የቅርሶቻችንና የባህላችን ምልክት መሆን አለበት በማለት በጆሐንስበርግ የህግ ባለሙያና የመብት ተሟጋች ሙትሲ ካማንጋም የተናገሩ ሲሆን አቤቱታ ያቀረቡት ሺህ የሚጠጉ ፊርማዎችን በማሰባሰብ አልማዙ እንዲመለስ ተጠይቋል ሙሲ ካማንጋ አክለውም እኔ እንደማስበው በአጠቃላይ የአፍሪካ ህዝብ ከቅኝ ግዛት መውጣት ማለት ነጻ ማግኘት ወይም ነፃነት ማግኘት ብቻ ሳይሆን የተነጠቀውንም ለማስመለስ ጭምር መሆን እንዳለበት መገንዘብ ጀምሯል ሲሉም ተናግረዋል የጆሃንስበርግ ነዋር የሆኑት መሐመድ አብድላሂ በበኩላቸው አልማዙ ወደ ደቡብ አፍሪካ መመለስ አለበት ብያምናለው ምክንያቱም እኛን ሲጨቁን የተወሰደ ንብረት ነው ሲሉም ተናግረዋል የዕለቱ ዜናዎቻችን ይህን ይመስሉ ነበረ አብራችሁን ስለቆያችሁ እጅግ በጣም አድርገን እናመሰግናለን በምሽቱ የዜና ሰዓታችን እንገናኛለን ሰናይ ጊዜ